አንድ ድምጽ በስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። አንድ ድምጽ ይዝናኑ ይማሩ ይሳተፉ አንድ ድምጽ የለውጥ አቅጣጫ መንገድ ሰላም ጤና ይስጥልን እንደምሰነበታችሁ ክብራትና ክብራን ተወዳጁ ብስራት ኤፍኤም 101.1 ላይ ዘውትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት የሚደመጠው አንድ ድምጽ የተሰኘው ፕሮግራማችን ነው ጀመረ። ይህ አንድ ድምጽ የተሰኘው የሬዲዮ ፕሮግራም እንግዲህ በዋናነት ትኩረቱ በአካል ጉዳትና ጉዳተኝነት ላይ ነው። እንግዲህ ፕሮግራማችንን በተመለከተ ያላችሁን ማናቸውንም ሐሳብ አስተያየትና ጥቆማዎች ደግሞ ልታደርሱን ከፈቀዳችሁ በ0955420909 ላይ ደውሉልን። ባጭር የጽሑፍ መልእክትም ያላችሁን ሐሳብ እንዲሁ ግለጹልን። ይህንን ፕሮግራም ስፖንሰር ያደረጉልን የተለያዩ ተቋማት አሉ። እንኳን ለዓለም አቀፍ የአካል ጉዳተኞች ቀን በሰላም አደረሳችሁ። በመጪው ህዳር 24 በድሬዳዋ በደመቀው ሁኔታ ይከበራል ያለ ስፖንሰር አድርጎልናል። እጅግ በጣም እናመሰግናለን። በትምህርት፣ በጤና፣ በስራ ድል ፈጠራ እንዲሁ በተለያዩ ጉዳዮች ላይ አካል ጉዳተኞች መካተት አለባቸው ስናከብር ባሉን ዝም ብለን አይደለም ይያለ ነው። ሌላው አጋራችን ደግሞ ብራን ለጻናት ነው። 25ኛ አመቴን ያከበርኩ ነው። ባለፈው ህዳር 1 በርካታ እንግዶች በተገኙበት በደመቀው ሁኔታ በብራን ለጻናት ዋናው መስሪያ ቤት ተከብሯል። ስለዚህ እንኳን ደስ አላችሁ። መጪው ዘመን ለአካል ጉዳተኛ ጻናት ብሩ እንዲሆን ተክተን እንስራ፣ ኑ አብረን እንስራ ያለ ነው ብራን ለጻናት። ሌላኛው አጋራችን ዙዋ ግብረሰናይ ድርጅት ነው። ዋና መስሪያ ቤቱን በኔዘርላንድ አድርጎ የተለያዩ አካል ጉዳተኞች በሁለንተናዊ ተቋማት ተደራሽና ተካታች እንዲሆኑ ተክቶ እየሰራ ይገኛል። ዙዋንም እጅግ በጣም እናመሰግናለን። በኦሮሚያ፣ በአዲስ አበባ፣ በድሬዳዋ፣ በሶማሌ፣ በአፋር፣ በጋምቤላ፣ በትግራይ እየሰራ ይገኛል። የሰብአዊ መብት አቅርቦቶች እንዲቀርቡ ተፈጥሯዊና ሰው ሰራሽ ለሆኑ ችግሮችን መፍትሄ እየሰጠ ይገኛል። ዙዋ ዓለም አቀፍ ድርጅት ነው። እናመሰግናለን። እስከ 3 ሰዓት አብረናችሁ እንቆያለን። ሳምንትም የተለያዩ አርማጮቻችን ሲደውሉልን ነበር። ዛሬም እንግዲህ መደወል ለምትፈልጉ አርማጮቻችን 0955420909 ላይ መደወል ትችላላችሁ። ብስራ ፕሮሞሽንና ቀዳማዊ መልቲሚዲያና ፕሮሞሽን በትብብር ኤም ፕሮግራም ያሰናዱታል። አዎ እንግዲህ ለዛሬ በለተ ሐሙስ ከምሽቱ 2 ሰዓት እስከ 3 ሰዓት ወደ እናንተ የሚደርሷችሁ የተለያዩ ፕሮግራሞች አሰናድተን ነው እዚህ ስቱዲዮ የተገኘ ነው። ያሉንን ፕሮግራሞች እናስተዋውቅ ወይስ በመጀመሪያ ለአድማጮች አንድ ሙዚቃን ጋብዝ? አንድ ሙዚቃን ጋብዝና ተመልሰን መጣለን። ሚካኤል ጉሴና ደሳለኝ ጎሹ በመስተንግዶ አለን። በቴክኒኩ ደግሞ ፍጹም ተክሎ አስቴር ከኛ ጋር አብሮ ያመሻል። ዓለም አቀፍ የአካል ጉዳተኞች ቀን እየደረሰ ነው። በድሬዳዋ በደመቀው ሁኔታ ለማክበር መሰናዶ ያለቀ ነው እየተባለ ነው። ስለዚህ መሪ ቃሉንም በባለፈው ሳምንት አውቀናል። በዚህ መሰረት የዘንድሮ ዓለም አቀፍ የአካል ጉዳተኞች ቀን መሪ ቃል አካታች የፈጠራ ስራና ሽግግራዊ መፍትሄ ለኢትዮጵያ አካል ጉዳተኞች ሁለንተናዊ ተደራሽነት የሚል ነው። ስለዚህ ይሄን አስመልክቶም ወደፊት ባለሙያዎችን በመጋበዝ ምን ለማለት ተፈልጎ ነው፣ ዘንድሮ ለምን እዚህ ላይ ትኩረት ተደረገ የሚለውን ለአድማጮቻችን እናቀርባለን። እስከዛው ግን መሪ ቃሉ ይሄ መሆኑን እንንገራቸው። ከዚህ በፊትም በሰሞነኛ ዝግጅታችን ደሱ እንደምታስታውሰው ኮሚቴ ተዋቅሮ በድሬዳዋ በደማቋ ድሬዳዋ ደማቅ አከባበር እንዲከበር ለማድረግ ዝግጅቱ እየተደረገ እንደሆነ ተናግረን ነበር። ያንን አስመልክቶም እንግዲህ ሌሎች ዘገባዎችንም እናቀርባለን። መሪ ቃሉ ግን ይሄን ነው የሚለውን ነው ምን እናገረው። አዎ እንግዲህ ያው ቀደም ሲል ያደረስናችሁ መልእክት እንደተጠበቀ ሆኖ ፕሮግራሞቻችንን ወደ ማስተዋወቁ ከመሻገራችን በፊት ግን አንድ ሙዚቃ እንጋብዝ በሚለው ተስማምተናልና ሙዚቃውን ሰምተን ተመልሰን እንምጣ። አዮ ደሌላላ አዮ ደሌላላ አሁን ሸባል ደም ፍርቅ
ንበልኛ አትክ ያዮደሌላላ ያዮደሌላላ አትክ አሁን ሸባለሽን ፍርቅ ንበልኛ አትክ ያዮደሌላላ ያዮደሌላላ አሁን ሸባለሽን ፍርቅ ንበልኛ ያዮደሌላላ ያዮደሌላላ አሁን ሸባለሽ ፍርቅን በልኛ ዓለም ይቋጥሽ ባዲስ ፍንዳሽ ከየት የከበች ይላከተደሽ ሙያደሽ ቢቆጥ ይቦ የቀንሸት በድሪ ይቦ እንኳን የጊያ ቢደሽ ይቦ የማንንታ ነብሪ ይቦ የበሩ አኩላያ ከላቴ ምያ የበሩ አኩላያ ከላሄ ማብያ የበሩ አኩላያ ከላቴ ምያ የበሩ አኩላያ ከላሄ ማብያ ሰላም ለማዬ ሰላም ለማ سلام لما عيت سلام لما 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 ابوك الصغير ايو دليلالا ايو دليلالا او شواله فركن بالنيا ايو دليلالا ايو دليلالا او شوالدش فركن بالنيا ዛስተን ሰሙቆ ኢቦ በን ኬሬ ኬሬ ኢቦ ተሰቢኒ ትረፈ ኢቦ ብስኛቲን ባብ ኢቦ ሲትባዮችኛ ኢቦ ልብደህም ፋና ኢቦ ዲናደህም ሸከ ኢቦ ጦርደህም ቶና ኢቦ ኤበሎ አኩናየ ከላቴም ይየ ኤበሎ አኩናየ ከላይ ማብያ ኤበሎ አኩናየ ከላቴም ይየ ኤበሉ አኩናየ ከላይ ማብያ ሰላም ለማዬ ሰላም ለማ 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 ወይ ጣባ ያዮደሌላላ ያዮደሌላላ አሁን ሸባለህ ፍርቅን በልኛ ያዮደሌላላ ያዮደሌላላ አሁን ሸባለሽ ፍርቅን በልኛ አይዞደዘም ዲት ኢቦ አሁን ኪት ኮንከብ ኢቦ ይከንሸል ባሚ ኢቦ መጂደህ ይዘሃብ ኢቦ ዓለም ይገባልከ ኢቦ ባዲስ ይልፍኘ ኢቦ ጠላደ ታደበ ኢቦ ሂደህ ማኘ ኢቦ ኤበሎ አኩናያ ከላቴ ምየ ኤበሉ አኩናያ ከላሄ ማብያ ኤበሎ አኩናያ ከላቴ ምየ ኤበሉ አኩናያ ከላሄ ማብያ ሰላም ለማዬ ሰላም ለማ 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 ሰላም ለማዬ ሰላም ለማ
سلام لما آية سلام لما سلام لما آية سلام لما عو شبال ده فرقنا بالنيا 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 عو شبال ده የተከበራችሁ አድማጮቻችን እንግዲህ ቀደም ሲል በመክፈቻነት ወደ እናንተ ያደረስነውን ሙዚቃ አስደምጠን ወደ ለቱ ፕሮግራም የማስተዋወቅ ጉዳይ ልንሻገር ነው። እንግዲህ የተለያዩ ፕሮግራሞችን ይዘናል። በዛሬው አንድ ድምጽ የሬዲዮ ፕሮግራም እስከ 3 ሰዓት ስንቆይ አድማጮቻችን ዘና ብለው ስለ አካል ጉዳተኞችና ጉዳተኝነት ሁለንተናዊ ጉዳዮችን እንዲቀስሙ ሐሳብ እንዲወስዱ እናደርጋለን። በዚህ መሰረት ቀዳሚው ዝግጅታችን ባለማቀፍም ሆነ በአገር አቀፍ ደረጃ ካካል ጉራተኞች አኳያ ምን አባይት ነገሮች ተከናወኑ የሚለውን በሰሞነኛ ዘገባችን ደሳለኝ ጎሹ አሰናርቶልናል። ከዛ በመቀጠል ደግሞ እንግዲህ የምንሻገረው ወደ ሁለተኛ ፕሮግራማችን ይሆናል። ይህ ዝግጅት በምን ጉዳይ ላይ ያተኮረ ነው? የዝግጅት መጠሪያ ሲያሜስ ምንድነው? ሁለተኛው ፕሮግራማችን ደግሞ ነጻ የግድጋፍ እየሰጠ የሚገኝ አንድ ተቋም አለ። ይሄ ተቋም ለማን ነው ነጻ የግድጋፍ የሚሰጠው? ለምንስ ይሄንን አሰበ የሚለውን አስመልክቶ ካንድ ግዳ ጋር ቆይታ እናደርጋለን። አካል ጉዳተኞች በተለያየ መንገድ የመብት ጥሰት ሲገጥማቸው እነሱን ወክሎ እየተሟገተ የተለያዩ የውትወታ ስራዎችንም ይሰራል። ስለዚህ ተቋሙ ማን ነው ምንድነው የሚለውን አርማጫችን ወደ በኋላ ላይ ቆይተው እንዴትስ ነጻ የግድጋፍ ማግኘት ይቻላል የሚለውንም በዛው ጥቆማ እንሰጣለን። እንግዲህ የተከበራችሁና የተወደዳችሁ አድማጮቻችን ለዕለተ ሐሙስ ከ2 ሰዓት እስከ 3 ሰዓት ወደ እናንተ በሚደርሰው የአንድ ድምጽ የሬዲዮ ፕሮግራማችን እኛ ያሰናዳናቸው ፕሮግራሞች ዝርዝር እስካሁን ያስተዋወቅናችሁን ይመስላሉ። አንድ ባንድም ወደ እናንተ ሰዓታቸውን እየጠበቁ የሚደርሱ ይሆን። ይህንን አንድ ድምጽ የሬዲዮ ፕሮግራም የተለያዩ አጋሮችም ስፖንሰር አድርገውታል። እጅግ በጣም እናመሰግናለን። አንደኛው አጋራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዓለም አቀፍ እንዲሁም ማገር አቀፍ የአካል ጉዳተኞች ቀን በመጪው ህዳር 24 በደመቀ ሁኔታ በውቢቷ ድሬ ውብ በሆነ ሁኔታ ይሰናዳል እየተባለ ነው። ስለዚህ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህን ዝግጅት በመጪው የአካል ጉዳተኞች ቀን ህዳር 24 ይከበራል እያለ ስፖንሰር አድርጎልናል። ይሄ ዓለም አቀፍ የአካል ጉዳተኞች ቀን ሲከበር በድሬዳዋ ህጎች እንዲወጡ እንዲሁም ፖሊሲዎች ህጎች እንዲተገበሩ አካል ጉዳተኞች ያሉባቸው ሁለንተናዊ ጉዳዮች ተደራሽ እንዲሆኑ ጥረት ለማድረግ እየታሰበ ይከበራል ተብሏል። በጤና ረገድ በትምህርት በተደራሽነት እንዲሁም በተለያዩ ጉዳዮች መታሰብ አለባቸው አካል ጉዳተኞች አካታች መሆን አለባቸው ያለ ስፖንሰር አድርጎናል። እጅግ በጣም እናመሰግናለን። ሌላውና ሁለተኛው ስፖንሰራችን ደግሞ እንኳን ለ25ኛ አመት ክብረ በዓላችን በሰላም አደረሰን አደረሳችሁ የሚለው ብርሃን ለህፃናት ነው። በአዲስ አበባ ባንድ ወረዳ የጀመረውን አገልግሎት አስፍቶ በደቡብ ወሎ ደሴ በጎንደር ጭልጋ በቢሾፍቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በሲዳማ ክልልና በበርካታ የሀገሪቱ ክፍሎች አገልግሎቱን በመስጠት ላይ ይገኛል። ህዳር 1 ቀን 2015 ዓመተ ምህረት የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት በድርጅቱ ዋና መስሪያ ቤት 25 አመቱን በድምቀት አክብሯል። ባሉንም እንዲሁ በማስመልከት በተለያዩ ዝግጅቶች ወሩን ሙሉ የሚያከብር ሲሆን እርሶም ከብርሃን ለህፃናት ጋር በመስራት የአካል ጉዳተኛ ህፃናትን መጻዊ ህይወት ብሩህ ያደርጉ እያለ ይህንን ሬዲዮ ፕሮግራም ስፖንሰር ሲያደርግ ላቅ ያለ ደስታ እንደሚሰማው ይገልጻል። የፊታችን ዳር 11 ዓለም አቀፍ የህፃናት ቀን በደመቀ ሁኔታ በአገራችንም ዓለም አቀፍ ይከበራል። ስለዚህ ህፃናት አካል ጉዳተኞችም ተደራሽና ተካታች እንዲሆኑ ትኩረት ሰጥቶ መስራት ይገባል። ምክንያቱም መላው የኢትዮጵያ ህፃናት ተካታች መሆን ይገባቸዋል። ሌላኛው አጋራችን ደግሞ ዙዋ ግብረሰናይ ድርጅት ነው። ዙዋ ግብረሰናይ ድርጅት ዋና ቢሮውን በኔዘርላንድ አድርጎ በአገራችን የሚንቀሳቀስ ተቋም ነው። ስለሆነም ዙዋም አንድ ድምጽን ስፖንሰር ስላደረገልን እጅግ በጣም እናመሰግናለን። ዙዋ በስደተኛና በአገር ውስጥ በከተማ ስደተኞች ላይ ትኩረት አድርጎ የሚሰራ ግብረሰናይ ድርጅት ነው። አካል ጉዳተኞች በተለያዩ ተቋማት ተካታች እንዲሆኑ ተክቶ እየሰራ የሚገኝ ግብረሰናይ ድርጅት
ድርጅት ነው በኦሮሚያ ዞኖች በአዲስ አበባ በድሬዳዋ የተለያዩ ስራዎችን ይሰራል ከዚህም ባለፈ ተፈጥሮና ሰው ሰራሽ ቦኑ ጉዳዮች ላይ አካል ጉዳተኞችም ሌሎች ዜጎችም ተጠቃሚና ተደራሽ እንዲሆኑ ትኩረት ሰጥቶ የሚሰራ ግብረሰናይ ድርጅት ነው በትግራይ ክልል በሶማሌ በጋምቤላ እንዲሁም በአፋር ትኩረት ሰጥቶ የሚንቀሳቀስባቸው አካባቢዎች ናቸው አጋራችን ስለሆነ ዙዋን እጅግ በጣም እናመሰግናለን ደሱ እንግዲህ from relief to recovery ነው የሚለው ዙዋ መልእክቶቻቸውን ሰምተን ተመልሰን መጣል ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዓለም አቀፍ ደረጃ ለ31ኛ ጊዜ በሀገራችን ደግሞ ለ30ኛ ጊዜ ለሚከበረው ዓለም አቀፍ የአካል ጉዳተኞች ቀን እንኳን አደረሳችሁ እንኳን አደረሰን በሀገራችን ኢትዮጵያ አካል ጉዳተኞች ከ17.6 በመቶ በላይ ይኖሩባታል የአካል ጉዳተኞች ቀን ሲከበር ህጎች እንዲሻሻሉ ፖሊሲዎች እንዲተገበሩ አካል ጉዳተኛ ህፃናት የትምህርት ዕድል እንዲያገኙ የአካል ጉዳተኞች የሥራ መብት እንዲከበር ለመንግስት ጥሪ ያቀርባል ዘንድሮም በውቢቷ ድሬዳዋ ከተማ ህዳር 24 ቀን 2015 ተምረት እለቱን ለማክበር መሰናዶ ተጠናቋል ተከታታይ የምናቀርባቸው የሬዲዮ ፕሮግራሞች እየተከታተላችሁ በአሉን በጋራ አብራችሁ እንድታከብሩ እንጋብዛችኋለን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እስካያት ባይነ ለበድረስ ያሰላ እንኳን ለ25ኛ ዓመት ክብረ በዓላችን በሰላም አደረሰን አደረሳችሁ ብርሃን ለህፃናት ሃፒ በርዝዴይ ሃፒ በርዝዴይ ሃፒ በርዝዴይ በአዲስ አበባ በአንድ ወረዳ የተጀመረው አገልግሎታችን ሰፍቶና በርክቶ በደቡብ ወሎ ደሴም በጎንደር ጭልጋ በቢሾፍቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በሲዳማ ክልልና በበርካታ የሀገሪቱ ክፍሎች አገልግሎት እየሰጠን እንገኛለን ህዳር 1 ቀን 2015 ዓ.ም ተመረጠ የተለያዩ ጥሪ ተደረገላቸው እንግዶች በተገኙበት በድርጅቱ ዋና መስሪያ ቤት 25ኛ ዓመታችንን በድምቀት አክብረናል በዓሉንም በማስመልከት በተለያዩ ዝግጅቶች ወሩን ሙሉ የምናከብር ሲሆን እርሶም ከብርሃን ለህፃናት ጋር በመስራት አካል ጉዳተኛ ህፃናትን መጻይ ህይወት ብሩህ ያድርጉ ብርሃን ለህፃናት ዞዋ from relief to recovery ዋና ቢሮን በኔዘርላንድ ያደረገ ዓለም አቀፍ ግብረሰናይ ድርጅት ሲሆን በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ በስደተኞችና ከስደት ተመላሾች እንዲሁም በአስቸኳይ ጊዜ ሰው ሰራሽና የተፈጥሮ አደጋ ተጠቂዎችን የማቋቋም ስራ እየሰራ ይገኛል በኦሮሚያ ትግራይ አማራ ሐረሪ ጋምቤላና ሶማሌ ክልሎች እንዲሁም በአዲስ አበባና ድሬዳዋ ከተማ መስተዳድሮች ላይ በርካታ ፕሮጀክቶችን ቀርጾ በመተግበር ላይ ይገኛል። ከዚህም በተጨማሪ በተመረጡ የአዲስ አበባ፣ ሐረሪ፣ ድሬዳዋና ኦሮሚያ ዞኖች አካል ጉዳተኞችን የሚመለከታቸውን ሲቪል ማህበራትና የተለያዩ የመንግስት አካላትን በአካል ጉዳተኝነትና ተያያዥ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ ብሎም የተለያዩ የግልና የመንግስት አገልግሎቶችን ተቋማዊ አሰራሮችን አካታችነት ለማረጋገጥ ፕሮግራም ቀርጾ በመተግበር ላይ ይገኛል። ዞዋ ባለፈው ሳምንት ከተከናወኑ ሁነቶች ማከል እንግዲህ አንዱ የሆነው በኢሊሌ ሆቴል የተከናወነ አንድ መርሃ ግብር ነበር። ይሄ መርሃ ግብር በኢትዮጵያ ሰብአዊ መብት ኮሚሽንና እንዲሁም ሰብአዊ መብት ላይ የሚሰሩ የተለያዩ ድርጅቶች ጥምረት አላቸው። የሰብአዊ መብት ድርጅቶች ጥምረት የሚባል በጠቅላላ ከአካል ጉዳተኝነት ጋር በተያያዘ ለአገር ውስጥ ተፈናቃዮች በምን መልኩ ተደራሽ መሆን እንችላለን የሚል መሰናዶ ተከናውኖ ነበር። በሰዓቱ በመርሃ ግብሩ ላይም የተለያዩ ፕሮግራሞች የተለያዩ ታዳሚዎች ተገኝተዋል። አንድ አገራዊ ኮሚቴም አዋቅረው አካል ጉዳተኞች ተፈናቃዮችን በምን መልኩ መድረስ አለብን በተለይ በአገር ውስጥ ያሉትን ተፈናቃዮች የሚል ኮሚቴ አዋቅረው ለመስራት ቃል ገብቷል ስምምነት ላይ ደርሷል ስለዚህ ይሄንን ባለፈው ሳምንት ተከናውኗል እንዲሁም ሌሎች አገር ውስጥም በባርማዶም ዜናዎች አሉ እነሱን ደግሞ ደሳለኝ ጎሹ አዘጋጅቷቸዋል እንስማቸዋል አዎ በሰሞነኛ ፕሮግራማችን እንግዲህ በሳምንት ውስጥ በአገር አቀፍና ዓለም አቀፍ ደረጃ የተከናወኑ ከአካል ጉዳትና ጉዳተኝነት ጋር የተያያዙ ክስተቶችን በዜና መልክ የምናስደምጥበት ፕሮግራም ነው እሱ ዝግጅት የሚደመጥ ይሆናል ።
ስለ አካል ጉዳተኞች አስገዳጅ የሆነ ጥቅል ህግ በዚህ አመት ወጥቶ ስራ ላይ እንደሚውል ቢጠበቅም በተለያዩ ምክንያቶች እንዲዘገይ መደረጉ ተነገረ። ይህንንም የገለጹት የሴቶችና ማህበራዊ ጉዳይ አካል ጉዳተኞች መከታተያ ዳይሬክቶሬት ዳይሬክተር አቶ አሳልፈው አህመዲን ናቸው። አቶ አሳልፈው አህመዲን ለብስራት ሚዲያ ኔትወርክ እንደገለጹት ከሆነ ጥቅል የሆነው አስገዳጅ ህግ ሊዘገይ የቻለው በተሻለ መንገድ ሁሉን አሳታፊና ተጠቃሚ እንዲሆኑ ለማድረግ ታስቦ መሆኑን ጠቅሰው በዚህ አመት በፓርላማው ጸድቆ እንደሚወጣ ቢጠበቅም ከተለያዩ የአካል ጉዳተኞች ማህበራትና በፌዴሬሽኑ ስር ከሚገኙ ባለድርሻ አካላት ጋር በመወያየት ሁሉን አቀፍና አሳታፊ እንዲሁም ሊተገበር የሚችል ሆኖ እንዲወጣ ለማስቻል እንደሆነ ማክለው ገልጸዋል። ይህም ሂደት ከተጠናቀቀ በኋላ በቀጥታ ለፓርላማው ቀርቦ የኢትዮጵያ አንዱ የህግ አካል ሆኖ እንደሚጸድቅ እኒሁ ኃላፊ አያይዘው አብራርተዋል። ካቲም በሚል የመጠሪያ ስም የሚታወቀው የዳንስ ቡድን ዳር 19 በብሔራዊ ቲያትር በአይነቱ ለየት ያለ የመድረክ ዝግጅት እንዳዘጋጀ ተናገረ። በዚህም ዝግጅት ላይ አካል ጉዳተኛ የሆኑ መምህራን በጡረታና አስቸጋሪ በሆነ ሁኔታ የሚኖሩ አካል ጉዳተኞች እውቅና የሚሰጣቸው እንደሆነ ከደረሰን ዜና ለማወቅ ተችሏል። ከዚህም በተጨማሪ በአዲስ አበባ ትምህርት ቢሮ ስር በሚገኙ የተለያዩ ትምህርት ቤቶች ከአንድ እስከ 3 የወጡ አካል ጉዳተኛ ተማሪዎችም ሽልማት ይበረከትላቸዋል ተብሎ ይጠበቃል። በሚከናወነው መርሃ ግብር ላይም የካቲም የዳንስ ቡድን አምባሳደር የሆኑት አርቲስት ሰለሞን ቦጋለና መጋቢ አዲስ ሮዳስ በስነ ስርዓቱ ላይ እንደሚታደሙ የተገለጸ ሲሆን ከዚህም ባለፈ አዲስ አበባ ትምህርት ቢሮም የዚሁ ፕሮግራም ተሳታፊ እንደሆነ ታውቋል። በዝግጅቱ የአዲስ አበባ ከተማ ነዋሪ የሆኑ እንዲገኙ ጥሪ እንደተላለፈም ከካቲም የዳንስ ቡድን አማኑኤልና ተዝታ ገልጸዋል። የብርሃን ለህፃናት ድርጅት አዲስ አበባ በሚገኘው ቅጥር ግቢ ውስጥ የተመሰረተበትን 25ኛ ዓመት በደማቅ ሁኔታ አከበረ። ይኸው ብርሃን ለህፃናት ድርጅት የተመሰረተው እንደ ኢትዮጵያ አቆጣጠር በ1995 ዓመተ ምህረት ህዳር 1 ቀን ሲሆን በአካል ጉዳተኛ ህፃናት ዙሪያ በአዲስ አበባ ከተማ አስተዳደር በአንድ ወረዳ የጀመረው ስራው አሁን ሰፍቶ በተለያዩ የክልል ከተሞችና ገጠራማ መንደሮች በህፃናት አካል ጉዳተኞች ዙሪያ መጠነ ሰፊ የሆኑ ስራዎችን በማከናወን ላይ የሚገኝ መሆኑን ለመረዳት ተችሏል። በዚህም መሰረት በጎንደር ጭልጋ፣ በአማራ ክልል በደቡብ ብሔር ብሔረሰቦችና ህዝቦች፣ በሲዳማና በ ቢሾፍቱ እንዲሁም በአዲስ አበባ የተለያዩ ስራዎችን በማከናወን ላይ ነው። ስለሆነም የተመሰረተበትን 25ኛ ዓመት የተለያዩ ባለድርሻ አካላት በተገኙበት በተቋሙ ቅጥር ግቢ ውስጥ የተከበረ ሲሆን በዝግጅቱ ላይም የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ የሆኑት ወይዘሮ አየለች ሸቱና የሲቪል ማህበራት ድርጅት ባለስልጣን ዋና ዳይሬክተር የሆኑት አቶ ጂማ ዴልፖ በክብረ በዓሉ ላይ ተገኝተው ንግግር አድርገዋል። በገለጻቸውም የህፃናት አካል ጉዳተኞችን ጉዳይ አስመልክቶ ሁሉም ማካቶ መስራት እንደሚጠበቅበት አጽንኦት ሰጥተው አሳስበዋል። ብራን ለህፃናት ተቋም እስካሁን ላደረገው ድጋፍና አስተዋጽኦ ምስጋናንም አቅርበዋል። ወደፊትም ሌሎች ባለድርሻ አካላትም በአካል ጉዳተኛ ህፃናት ዙሪያ ሊሰሩ እንደሚገባም እንዲሁ ተጠቁሟል። የተቋሙ ክብረ በዓላዊ ዝግጅትም ለድፍን አንድ ወር ሙሉ የሚቀጥል እንደሆነም የደረሰን ዜና ገልጿል። ስለ አካል ጉዳተኞች መብት በተሟላ መልኩ መከበር ስትሟገት የቆየችው ሉዊስ ኮርቴዝ በድንገት ከዚህ ዓለም በሞት ተለየች። እንደ አውሮፓውያን የዘመን ስሌት ቀመር ዳር 3 ቀን 2022 ዓመተ ምህረት ዜና ረፍቷ የተሰማው ሉዊስ ኮርቴዝ በሀገር አሜሪካ የጆርጂያ ግዛት ተወላጅ ስትሆን የአካል ጉዳተኞችን መብት ለማስከበር ቁጥራቸው ቀላል ሆኖ አመታት ያላንዳች መታከት ስትታገል ቆይታለች። በቤተሰቦቿ ያልተጓደለን እንክብካቤ አግኝታ ያደገችው ይህችው የአካል ጉዳተኞች መብት ተሟጋች የስኪዚዮፍሬኒያ ክል ያለባት ሴት የነበረች ሲሆን በወጣትነት እድሜዋ በተደጋጋሚ ሆስፒታል ገብቶ ለመውጣት በቅታ እንደነበረ የቅርብ የሆኑ ወዳጅ ዘመዶቿ ገልጸዋል። በአስራዎቹ አመታት እድሜ ላይ ሳለች ገና ስለ አካል ጉዳተኞች ሁለንተናዊ መብት መሟገት የጀመረችው ሉዊስ ኮርቴዝ ጠንካራ ታጋይ በመሆኗ የተነሳ በብዙሃን የሀገሪቱ አካል ጉዳተኞች ዘንድ የላቀን ተቀባይነት ለማትረፍ እንደቻለችም ይነገራል። በአካል ጉዳተኞች ላይ የሚፈጸምን አድሎና መገለል ለማስቀረት በብዙ የጣረችው ሉዊስ ኮርቴዝ ለያዘችው ዓላማ ግብ መምታት ሌሎች አካል ጉዳተኞችም ያግዟት ዘንድ ትቀሰቅስና ታነቃም እንደነበረ በደማቅ ቀለም የተጻፈው የታሪክ መዝገቡ ያትታል። ከማህበረሰቡ ተነጥለው በተለያዩ ተቋማት እንዲኖሩ ስለተደረጉ አካል ጉዳተኞች በተለይ
ሉዊስ ኮርቴዝ እጅግ አብስታ በመታገል ይህ አይነቱ መገለል ያበቃ ዘንድ ስትሟገት የቆየች እንደነበረም ካገኘነው ዜና ለመረዳት ተችሏል። አካል ጉዳተኞች ለምንም ነገር ብቁ አይደሉም ብለው የሚያምኑ ግለሰቦችንም አስተሳሰብ ለመቀየር ስትታገል የነበረችውና በኋላም ለውጦች እንዲመጡ ያደረገችው ሉዊስ ኮርቴዝ ብዙ የትግሉ አደጋፊ አካል ጉዳተኞችን አፍርታ ነው ከአንድ ሳምንት በፊት ገደማ የህልፈተ ህይወት ዜናው አይተሰማው። እንግዲህ የተወደዳችሁ ክቡራንና ክቡራት አድማጮቻችን ከአካል ጉዳትና ጉዳተኝነት ጋር በተያያዘ በሳምንት ውስጥ የተከናወኑትን ክስተቶች በዜና መልክ ያስደመጥንበት ሰሞንኛ በዚሁ አበቃ። ከቴክኒሻን ፍጹም ተክሉ አስቴር ጋር በመሆን ዜናውን ያቀረብኩላችሁ ደሳለኝ ጎሹ ነኝ። እስከ ሳምንት ቸር እንሰንብት። በተወዳጁ ብስራት ኤፍኤም 101.1 ላይ አንድ ድምጽ ፕሮግራምን እየሰማችሁ ትገኛላችሁ። እስከ 3 ሰዓት አብረን እንቆያለን። በ0955420909 ላይ ደውሉልን፣ ጻፉልን። ባለፈው ሳምንትም ሐሳብ አስተያየት ለሰጣችሁን አድማጮች በጠቅላላ እጅግ በጣም እናመሰግናለን። በርካታ አድማጮች ሲደውሉልን ሲጽፉልን ነበር እንግለጻቸው። አዎ፣ እንደውም ይሄ ሰዓት የነሱን ሐሳብ አስተያየትና ጥቆማ የምናቀርብበት ሰዓት ነውና እስኪ እነማን ምን አሉ። ነስሩ ሸረፋ ደውሉልናል። ፕሮግራማችሁን በጣም ነው የምወደው ያዳመጥኩት ነው ብሎ ባለፈው ሳምንት ከደወሉልን አድማጮቻችን ውስጥ አንዱ ነው። መቶ አለቃ ኤም ደውሉልናል። ለሰላም ማስከበር ወደ ሶማሌ ክልል ውስጥ ነበር የምገኘው። በዛም በርካታ ከጉዳተኞች አሉ፣ ትኩረት አልተሰጣቸውም፣ ትኩረት ይሰጣቸው ዘንድ እጠይቃለሁ ብሏል። እንግዲህ ይህን መልእክትኛም እናስተላልፋለን። ሌላኛው ደግሞ አድማጫችን ከአዲስ አበባ ታሪኩ አበረ ነው። ከስራ ቅጥር ጋር ተያይዞ ስለ አካል ጉዳተኞች ብሰሩ ጥሩ ነው፣ ከከፍተኛ ትምህርት ተቋም ተመርቄ እስካሁን ስራ አላገኘሁም። ስለዚህ ከስራ ቅጥር ጋር ተያይዞ በስራ ቅጥር ላይ የሚንገላቱ አካል ጉዳተኞች አሉ። እነዚህ አካል ጉዳተኞች ሊደረስላቸው ይገባል፣ መብታቸው ሊከበር ይገባል ብሏል። እንግዲህ ሁሉንም አድማጮቻችን እናመሰግናለን። ሌሎችም አሉ፣ ግን ከሰዓት ጥበት የተወሰኑትን እንጥራ ብለን ነው። አዎ፣ እንግዲህ ባለፈው ሳምንት ሲተላለፍ የነበረውን ፕሮግራማችንን አድምጠው ሀሳብ አስተያየት የሰጡን አድማጮቻችን እነዚህ ናቸው። ሌሎችም ነበሩ። ያው እንዳልከው ሁሉንም መጥራት ስለማይቻል ያለንም ሰዓት ስለማይፈቅድልን ነው። በዚህ ይቅርታ እንጠይቃለን። እንግዲህ ደውለው ምናልባት ስማቸው ያልተጠቀሰላቸው አድማጮች ቅሬታ እንዳይገባቸው እንግዲህ በሀገራችን ለ30ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ31ኛ ጊዜ ዓለም አቀፍ አገር አቀፍ የአካል ጉዳተኞች ቀን ይከበራል እያልን ነው። ስለዚህ ስለ ድሬ ደግሞ በርካታ ድምፃውያን አንጎራጉረዋል፣ ድሬን አንቆለጳጵሰዋል፣ አውድሰዋል። ከነዛ ውስጥ ደግሞ ታምራት ደስታ በህይወት ሳለ የተጫወተው ይርዳውም አለበት እዛ ላይ። እሱን ብንጋብዝ አድማጮቻችን ደስ ይሰኛሉ። በዛውም ዓለም አቀፍ የአካል ጉዳተኞችን ቀን እናስታውሳለን። ደረሰ እያለን አይደለ? አዎ። ግን ይርዳውን ከጠቀስክ አይቀር ማሚላም አለ። ስለዚህ እነሱን እናዳምጥና ተመልሰን እንመጣለን። እየተደመጠ ያለው አንድ ድምፅ የሬዲዮ ፕሮግራም ነው። ቆይታችን እስከ 3 ሰዓት ነው። መልካም ጊዜ። Le pecan chunga udre
ساكنه نفسي نفسي لا تلبي مولدي مودك ساكنه دراسي وبكني تلبي سهالي بشراو سلاكي دقنات مانو يا دوراو اني بادراي دربي بقدن بزيما عودس شانو وانتيو بكتما أنا سلا درس وانتر شيء ما جيت أتعلم بنا ستة ستة ولين بفكر أنا ساتعلم سمر ما توم فيه دايدا بس سمر ليه وبيتا إذا وسك زاريت مو كسرت بدك نيتا يا دري مكانا كفيرا لتشاتو عميل عم فقادوس نكيس عم باتو هي صعب دوريسة والكتاب مندافو مكاك سواري سفار سيكوكو كأتي ديما يادلو دري يوم جاما مالو لديسة كوباكو مالينو ديسة قلبي كل واشكا ندي سامن ديما حاجة ميهان قلقلو قران قوم سيبولو كتوان جدا نرسات لاني عالتجالني مدري قري قول قريبي هيدم ክቡራንና ክቡራት አድማጮቻችን በማድመጥ ላይ የምትገኙት በብስራት ኤፍኤም 101.1 ሬዲዮ ጣቢያ ላይ የሚተላለፍላችሁን የአንድ ድምጽ የሬዲዮ ዝግጅት ነው። ፕሮግራማችንን በተመለከተ ያሏችሁ ሐሳብ አስተያየትና ጥቆማዎችን ለምታደርሱን አድማጮች የስልክ መስመራችን 0955420909 እንደሆነ በድጋሜ እንገልጻለን። ቀጣዩ ፕሮግራማችን ደግሞ ከኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበር ጋር በተያያዘ ነጻ የህግ ድጋፍ አገልግሎት የምክር አገልግሎት ይሰጣሉ። ከዛ ጋር ተያይዞ እንግዳ ጋብዘናል። በቀጣው ወደ መሰናዶ እንላፍ።
አድማጮቻችን ያዳመጣችሁ የምትገኙት ሚዛን ለመፍትሄ የተሰኘው ፕሮግራማችን ነው። አሁን ደግሞ እዚያ ተገቤ አንድ እንግዳ ጋብዣለሁኝ። እንግዳችን አዲሱ ንጉሴ ይሰኛል። አዲሱ ንጉሴ በኢትዮጵያ የህግ ባለሙያ ካልጉራተኞች ማህበር ላይ የህግ ባለሙያ ሆኖ እያገለገለ ይገኛል። የማህበሩ የህግ ባለሙያ ነው። ስለዚህ ከሱ ጋር የተወሰነ ቆይታ እናረጋለን። ቆይታችን ደግሞ የሚሆነው ማህበሩ እየሰጠው ያለው የነጻ የህግ ድጋፍ አለ ለካልጉራተኞች እንዲሁም ለሌሎች ገቢ ለሌላቸው ዜጎች፣ ከሱ ጋር የተወሰነ ቆይታ እናደርጋለን። እንኳን ደህና መጣ አዲስ። እንኳን ደህና ቆየ ሚኪ። እንግዲህ ኤልዳ ወይንም የኢትዮጵያ የህግ ባለሙያ ካልጉራተኞች ማህበር ማን ነው ከሚለው እንጀምርና ቀጥሎ ደግሞ ወደ አነሳነው ሐሳብ እንመለሳለን። አመሰግናለሁ ሚኪ። እንግዲህ የኢትዮጵያ የህግ ባለሙያ ካልጉራተኞች ማህበር በ2019 እንደ አውሮፓውያን የዘመን ቀመር የተቋቋመ የሙያ ማህበር ነው። በካልጉራተኞች ዙሪያ በተለይ የመጀመሪያው የሙያ ማህበር ነውና በተለይ በዚህ ሰዓት እየተንቀሳቀሰ የሚገኝበት የተለያዩ ዘርፎች ቢኖሩ ዛሬን እናንተ የተገናኘንበት ግን ነጻ የህግ ድጋፍ አገልግሎቱን በተመለከተ ነው። ኤልዳ ወይም የኢትዮጵያ የህግ ባለሙያ ካልጉራተኞች ማህበር ብሔራዊ ማህበር ነው። በአገር አቀፍ ደረጃ የሚንቀሳቀስ ማህበር ነው ማለት ነው። ሚናሮል አዲስ አበባ ከተማ ላይ በተለይ ሚናሮል ህንፃ 8ኛ ፎቅ ቢሮ ቁጥር 11 ላይ አድራሻው ነው ማለት ነው። ከዚህ በተረፈ የተለያዩ እንቅስቃሴዎችን ያደርጋል። የአቅም ግንባታ ስልጠናዎችን ይሰጣል። አካልጉዳተኞች ላይ ያሉ የህግ ክፍተቶችን አስመልክቶ ጥናትና ምርምሮችን ያካሂዳል። የውቶታ ስራዎችን እንደዚሁ የጥናትና ምርምር ውጤቶችን ምክረ ሀሳብ ተከትሎ የውቶታ ስራዎችን ይሰራል። ሌላ ደግሞ አሁን በስፋት እየተንቀሳቀሰበት የሚገኘው ነጻ የህግ ድጋፍ አገልግሎት አለ። ነጻ የህግ ድጋፍ አገልግሎቱ በሰፊው የሚሰጥ አገልግሎት ነው። በአገር አቀፍ ደረጃ ይሰጣል። በዚሁ በአዲስ አበባ ከተማም እንደዚሁ እየሰጠን ነው የምንገኘው። ይሄ ነጻ የህግ ድጋፍ አገልግሎት እንደ ስሙ ነጻ ነው። ምንም አይነት ክፍያ የለበትም። አቅም ወይም የኢኮኖሚ አቅም ተከትሎ የሚመጣን የፍትህ ማጣት ለማስቀረት እና ለመቀነስ በተለይ የአካል ጉዳተኞች መብት ደግሞ ተጠናክሮ እንዲከበር የሚያስችል ፕሮጀክት ነው ማለት ነው። ስለዚህ እንዴት ነው አገልግሎቱን የምንሰጠው ተብሎ ከተጠየቀ በቢሮ ውስጥ ገጽ ለገጽ ቁጭ ብለን በማማከር አገልግሎት እንሰጣለን። በስልክ ደግሞ እንደዚሁ ከተለያየ አገሪቱ ክፍል ስልኮችን እየተቀበልን ስልኩም እንግዲህ በነፃ ነው። ይደውላሉ፣ እኛ መልሰን እንደውላቸዋለን። በነፃ ነው ከሚደውሉ ደንበኞቻችን የሚጠበቅ ክፍያ አይኖርም ማለት ነው። በስልክ አገልግሎት እንሰጣለን። ሌላው በፍርድ ቤት ጠበቃ የሚያስፈልጋቸው ጉዳዮች በሚገጥሙ ጊዜ እንደዚሁ ጠበቆች ስላሉን ጠበቆችን አቁመን የአካል ጉዳተኞቹን መብት ለማስከበር እየሰራን ነው ማለት ነው። ማለት በዚህ አጋጣሚ ስልካችንን መናገርም ካለብኝ የማህበሩ ስልክ 0963500000 ነው ማለት ነው። በጣም ደስ ይላል። እንደው እስከዛሬ የነጻ የህግ ድጋፍ ለአካል ጉዳተኞች ሲሰጡ ያው በኢኮኖሚ አካል ጉዳተኞች በጣም ዝቅተኛ ከሚባሉት ደረጃ ነው የሚመደቡት እና አብዛኛው አካል ጉዳተኞች በሀገራችን ያሉ አካል ጉዳተኞች እንደ ወደ እናንተ ሲመጡ የትኞቹን ሀሳቦች ይዘው ነው የሚመጡት? ከውርስ ጋር በተያያዘ የተለያዩ ችግሮች እነዚህ አካል ጉዳተኞች እንደሚገጥሟቸው ይነገራል። እንዲሁም ከዚህ ባለፈ ደግሞ የንብረት መቀማትም ሊሆን ይችላል፣ ከስራ መባረር ሊሆን ይችላል፣ የመብት መጣስ ሊሆን ይችላል እና ምን አይነት ሀሳቦች ይመጣሉ? እነዚህንስ እናንተ እንደ ስኬት አድርጋችሁ የምታነሱት ኬዝ ይኖር ይሆን? እንግዲህ አይነተ ብዙ ኬዞች ናቸው የሚመጡልን። የተለያዩ ኬዞች ከተለያየ ቦታ ይመጣሉ። አንተም ለመጠቃቀስ እንደሞከርከው በውርስ ጉዳዮች ኬዞች አሉ። ብዙ ጊዜ አካል ጉዳተኞችን የውርስ ተጠቃሚ እንዳይሆኑ የማድረግ ዝንባሌዎች እንዳሉም የምናስተውልበት ኬዞች አሉ። አሁን በፍርድ ቤትም የተከራከርንበት ያለው እዚሁ በአዲስ አበባ ከተማ ላይ አንዲት መስማት የተሳናት የእኛ ደንበኛ ከውርስ እንድትነቀልና ውርስ እንድታጣ ከቤተሰብ ጫና እየተደረገባት ክርክር አለ። እሱን እንግዲህ በሂደት ላይ የሚገኝ ነው። ሌላ ትምህርትን በተመለከተም እንደዚሁ አቤቱታዎች ይቀርቡልናል። አካል ጉዳተኞች የመማር መብት በግልጽ የተደነገገ ቢሆንም አፈጻጸሙ ላይ ሰፊ ክፍተቶችን እያስተዋልንበት የምንገኘው ጉዳይ ነው። አሁን በተለይ
ቀድም አንደኛ ደረጃ ካልሳሳትኩኝ በሚባለው በኬጂ አካባቢ አካል ጉዳተኞችን ተቀብሎ የማስተማር ዝንባሌው እጅግ የተቀሳቀዘ ነውና ደካማ ነው። እዚሁ አዲስ አበባ ላይ ያሉ ትምህርት ቤቶች አካል ጉዳተኞችን በኬጂ ደረጃ በሚያስተምሩበት ወይም ማር ባለባቸው ጊዜ ተቀብሎ የማስተማር ሁኔታ የለም። በዚህም አቤቶች ይመጣሉ። እንግዲህ በተቻለ መጠን ግንዛቤ በመፍጠርም ጉዳዮችን ወደ ፍርድ ቤትም በመሄድ በመውሰድ መብቶቹን ለማስከበር እየሰራን ነው ማለት ነው። በዚህ በትምህርት ላይ ባለው ሌላው እንደዚሁ በትምህርት ላይ ምናልባት ታስታውስ ከሆነ በአገር አቀፍ ደረጃም በጣም በሰፊው መነጋገሪያ ሆኖ የነበረ አንድ ጉዳይ ነበረ። የቢኒያም ኢሳያስ ጥቁር አንበሳ የሜድሲን ተማሪ ነበረ። 5 አመት በዛ ገደማ ከተማረ በኋላ ትምህርቱ እንዲያቋርጥ የተወሰነበት ልጅ ነበረ። እሱንም ወደኛ መጥቶ ከሌሎች አካላት ጋር እንግዲህ በጋራ በመሆን መብቱ እንዲከበርና ወደ ትምህርቱ እንዲመለስ ለማድረግ ችለናል። የአካል ጉዳተኞችን የስራ ቅጥር በተመለከተም እንደዚሁ ሰፊ ክፍተት ያለበት ኤሪያ ነውና ብዙ ጊዜ ለምሳሌ ለአካል ጉዳተኞች እንዲጨመር የሚጠበቅ 5.3 በፌደራል ደረጃ በአዲስ አበባ 3 ነጥብ አለ የሚጨመር፣ ድሬዳዋ ደግሞ 5 ነው። እና ይህንን ነጥብ ጨምሮ አካል ጉዳተኞችን ተጠቃሚ አድርጎ ወደ ስራ ቅጥር የማምጣት ዝንባሌም እንደዚሁ የተቀሳቀሰ ነው። አሁን እዚሁ በአዲስ አበባ በፌደራል ለጊዜው በፍርድ ቤት የተያዘ ጉዳይ ስለሆነ የተቋሙን ስም ባልጠቅስም አንድ አካል ጉዳተኛ እንደዚሁ ተወዳድሮ ከፍተኛ ነጥብ አምጥቶ ሆኖም ጭማሪውን በመከልከሉ አፈርማቲቭ አክሽን ተብሎ የሚታሰበው ማለት ነው። ያንን በመከልከሉ አቤቱታ ወደኛ መጥቷል። እንግዲህ ጉዳዩን በጠበቃ ይዘን እየተከራከርን እንገኛለን ማለት ነው። አሁን ሌላ ደግሞ በተለይ ከዚህ የአካል ጉዳተኞችን ቤቶች ንብረት የማፍራት መብት እንደዚሁ የሚጣረሱ አካሄዶችን እናስተውላለን፣ አቤቶችን እንቀበላለን። እነሱንም እንግዲህ በህግ አግባብ የሚፈቱበትን መንገዶች በማፈላለግ በፍርድ ቤትም ብቻ ሳይሆን ሰዎችን በማደራደር እንዲፈቱ እና እንዲያልቁ እንሰራለን። እዚሁ ላይ ግን ስራ ላይ ምናልባት መጨመር ካለብኝ ይህም በሚዲያ በጣም ፖፕላር የነበረ ኬስ ስለሆነ በአይነ ሰው ጥሩ ነው ብዬ በማሰብ ነው እና ሰላማዊ ተስፋዬ የተባለች እንዲት አይነ ስውር መምህርት ምስራጎ በሚባል ትምህርት ቤት በማስተማር ላይ ትገኝ የነበረች ቅጥሯ የነበረው የኮንትራት ሰራተኛ ነው። ሆኖም ሌሎቹን ወደ ቋሚ ቅጥር ሲቀይሩላቸው የእሷን ብቻ በመለየት ቋሚ ቅጥር እንዳታገኝ ተደርጋ ነበር እና አቤቱታውን ይዛልን ከመጣች በኋላ እኛም እንግዲህ ተከራክረናል። ከዚህ ከቋሚ ቅጥር ውጪም ያው ደሞዟም ቆሞ ነበረ፣ የተከፈላት አልነበረም። እሱን አቤቱታ ይዛልን ከመጣች በኋላ በማህበራችን በኩል ጠበቃ እንድታገኝ በማድረግ የመጨረሻ ውሳኔ የተሰጠበት ጉዳይ ሆናል። አሁን ወደ ስራዋ እንድትመለስ በቋሚ ቅጥር ሰራተኛ ሆና እንድትቀጥል ተወስኖላታል። ባክ ፔመንት ውዝፍ ደሞዟ ደግሞ እስካሁን ያልተከፈለው ወደ ኋላ ሄዶ እንዲከፈላት ተወስኗል ማለት ነው። ካለው የጊዜ ጥበት አንጻር ያንዳንዱን ኬዝ አንስቶ መነጋገር ቢያስቸግርም እንደዚህ አይነት ጉዳዮችን ይዘን መፍትሄ እንዲያገኙ ያካለትን መፍትሄ እንዲከበር ለማድረግ ሞክረናል። ግን ምናልባት እዚህ ላይ አንድ መጀመሪያ ማሳት የነበረብኝ ነጥብ ከአካል ጉዳተኞች በተጨማሪ ለአካል ጉዳተኛ ቤተሰቦችም የህግ ድጋፉ በተለይ የአካል ጉዳተኛ ቤተሰብ ማለት ልጅ አካል ጉዳተኛ ሊሆን ይችላል። ለምሳሌ የአእምሮ እንደዚህ አይነት አዋቂም ሊሆኑ ይችላሉ። በእድሜ ሄደው ግን ሀሳባቸውን ለመግለጽ የሚቸገሩበት ሁኔታ ስላለ የእነሱንም ጉዳይ በቤተሰቦቻቸው በኩል ለማስተናገድ እንሰራለን ማለት ነው። እንደው ከአካል ጉዳተኞች ጋር ተያይዞ በተለይ ለተደራራቢ አካል ጉዳት የሚደረጉበት በመሰረተ ልማት ተደራሽነት አማካኝነት ተደራሽ ባለመሆኑ ምክንያት ለተለያዩ ጉዳቶች ይጋለጣሉ። የኢትዮ ቴሌኮም ነው፣ መብራት፣ ኢትዮ ኤሌክትሪክ አገልግሎት ነው፣ እንደዚህ እየተባለ የተለያዩ እንትኖች ይሰጡታል፣ ወይ የመንገዶች ባለስልጣን ሊሆን ይችላል፣ ምክንያቶች ይሰጣሉ። ነገር ግን አካል ጉዳተኛው ያንን ተሟግቶ ለማስፈጸም የማይችልበት ሁኔታ ይኖራል። አንድ ወንድማችንም ከሊፍት ወድቆ የሞተበት ሁኔታም አለና እንደዚህ አይነት ኬዞችስ መጥተዋል ወደ እናንተ ቢሮ ተሟገቱልን ብለው መጥተዋል? እስካሁን የመጣልን ኬዝ የለም። በዚህ ጉዳይ የመጣልን ቀጥታ የመጣልን ኬዝ ወይም አቤቱታ የለም። ግን ችግሩ የለም ማለት አይደለም፣ ችግሩ በሰፊው አለ ነው።
በሰፊው ያለ ነው። እኛም በየለት ተለት እንቅስቃሴያችን የምናስተውለውን ጉዳይ ስለሆነ ማለት ነው። ለዚህ ለችግሮቹ ተደራሽ ላለመሆናቸው ለከፍተቶቹ ሐላፊነት ከመውሰድ ይልቅ አለባብሶ ተቀባይነት የሌለው ምክንያት መስጠት ቀደማን ተስተል እንደነበረው ለመብራት ነው የተቆፈረው ለውሃን የተቆፈረው በሚል የማድበሰስ ነገር አለ። ይሄ ተቀባይነት የሌለው ተግባር ነው። ግን እኛም ብቻ ሳይሆን ኤልዳም ብቻ ሳይሆን ሌሎች ማብራቱን በመተባበር በጋራ ጉዳዮቹ እንደዚህ አይነት ለከፍተኛ ያካል ጉዳት ለሌላ ለተደራራቢ ያካል ጉዳት መንስኤ ሊሆኑ የሚችሉ ነገሮች እንዲወገዱና እንዲቀንሱ በጋራ መሰራት ይኖርበታል። እናንተ እንግዲህ ያላችሁት አዲስ አበባ ነው ማህበሩ የሚንቀሳቀሰው ግን በመላው አገሪቱ ነውና ቅርንጫፍ የላችሁም አብዛኛው አካል ጉዳተኛ ደግሞ በደህነት ውስጥ ነው የሚኖረው ካልን አዲስ አበባ ድረስ መጥቶ ይሄንን ጉዳይ ማስፈጸም ላይችል ይችላልና ከስልክ ባለፈ የእናንተ አባሎች ወደዛ ሄዶ ነው የሚያገኙት ወይስ እሱ ወደዚህ እንዲመጣ ነው የምታረጉት? አሁን ይሄን ፕሮግራም የሚሰሙ በተለያዩ ከአዲስ አበባ ውጪ የሚገኙ አርማጮች ይኖራሉና እንዴት ነው እናንተ ሊያገኙ የሚችሉት? እናንተ ናችሁ ወደነሱ የምትሄዱት ወይስ እነሱ ወደናንተ ይመጣሉ የሚለውን እንነጋገርና እንጨርስ። በጣም መሰረታዊ ጥያቄን ያነሳው ሚኪ እንዳልከው እኛ አዲስ አበባ ላይ ነን በዚህ ሰዓት ያለነው። ለጊዜው ቅርንጫፎችም የሉን በክፍለ ሀገር። እንግዲህ አብዛኛው አካል ጉዳተኛ ደግሞ ተበታትኖ በተለያየ የሀገሪቱ ክፍል ክልል ከተማም ገጠርም አለ። እንግዲህ እኛ ደግሞ መነሻችን በመላው ኢትዮጵያ ለሚኖሩ አካል ጉዳተኞች መብት መከበር እንሰራለን ብለናል። ሶ እንዴት ነው አሁን በዚህ ሰዓት እየሄድን ያለነው? እንግዲህ ወደፊት ቅርንጫፎችን እያሰፋን እንሄዳለን። ወደዛ ደረጃ ከመድረሳችን በፊት ደግሞ ቻርተር የሚባል አደረጃጀት ለመፍጠር እያሰብን ነው። ምንድነው አባላቶቻችን ቢያንስ በዞን ውስጥ እስከ 15 አባላት ያሉበት አካባቢ ላይ እነሱን በማደራጀት ያካዳቱን መብት መከበር ማህበሩን ደግፈው እንዲሰሩ የአባላትም ግዴታ ስለሆነ ይሄን እያሰብን ነው። ከዚህ በተጨማሪ ግን ክፍለ ሀገር ላይ ወይም ክልል ላይ ያሉ አካል ጉዳተኞች መብት መከበር ለመስራት እንደ ስልት የነደፍነው ምንድነው በክልል ከሚገኙ ጠበቆች ጋር አካል ጉዳተኛ ያሉ ጠበቆች ጋር በጋራ መስራት ፕራክቲካሊ እየሰራ ነው። አንድ ኬስ ስላለ ወላይታ ሶዶ ላይ ዳሞት ወይዴ በሚባል ወላይታ ዞን ዳሞት ወይዴ ወረዳ ላይ አንድ ሰው ላይ እንደዚህ የመብት ጥሰት ተፈጸመ ነበር። የሱ መብት ለማስከበር እኛ ወደ ክፍለ ሀገር መሄድ አንችልም ያለው አማራጭ እዛው ያለ ጠበቃ አነጋግረን ያሳምነን ለጠበቆ የሚገባው የኮፒ የትራንስፖርት እና የሌሎች አንዳንድ ወጪዎችን በመሸፈን ለደንበኛችን መብት መከበር ዘብ እንዲቆም አድርገናል ማለት ነው። ስለዚህ አሁንም ምናልባት እናንተ ማድማጮች እንደዚህ ቀጥታ በፍርድ ቤት ጠበቃ ቆሞ መከራከር በሚያስፈልግበት ጊዜ በአካባቢው ያሉ ጠበቆችን በእኛ በኩል እኛ በማናገር መብታቸውን እንዲከበር ማድረግ ይቻላል ማለት ነው። ግን አገልግሎቱ እንግዲህ ሁሉም ጠበቃ ያስፈልጋል ማለት አይደለም። እዚህ ሆነንም አገልግሎት መስጠት እንችላለን። አንዳንድ ጉዳዮች መማከር ብቻ ሊሆን ስለሚችሉ ማለት ነው። በህጉ ላይ ምንድነው ህጉ የሚለውን ለማወቅ እና በዛ ለመጠቀም በሚፈልግበት ጊዜ በስልክ መነጋገር ይቻላል። ስልኩን እናስተዋውስ እስቲ በመጨረሻ። ስልካችን 0963 500000 ነው። በጣም ጥሩ። እንግዲህ እኛም ከእናንተ ጋር እንሰራለን። ለወደፊቱ ደግሞ የህግ ድጋፍ የሚፈልጉ አካል ጉዳተኞች በነጻ የስልክ መስመር አግኝተው የሚደውሉበት መንገድም ቢመቻች ጥሩ ነው። አድማጮቻችን እንግዲህ እስካሁን ስትከታተሉ የነበረው ከአቶ አዲሱ ንጉሴ የኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበር የህግ ባለሙያ ጋር ቆይታ አድርገናል። የተግባር እንቅስቃሴ ያደረገ የሚገኝ ማህበር ነው። ወደፊትም ሌሎች ሀሳቦች እናመጣለን። የተለያዩ ጋዜጣዊ መግለጫዎችንም ሲሰጥ ነበር ከዚህ በፊት፣ እሱንም በዜናችን ስንሸፍን ነበር። በጣም እናመሰግናለን ለነበረን ቆይታ። እኔም እንግዳ ስላረከኝ ከልብ አመሰግናለሁ። ክብራድና ክብራት አድማጮቻችን ቀደም ሲል ባስደመጥናችሁ መሰናዶ
በርካታ ቁም ነገር እንደገበያችሁ ተስፋ እናደርጋለን። አሁንም ዝግጅታችን ይከተላል። ይህንን አንድ ድምጽ የሬዲዮ ፕሮግራም የተለያዩ አጋሮችም ስፖንሰር አድርገውታል። እጅግ በጣም እናመሰግናለን። አንደኛው አጋራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዓለም አቀፍ እንዲሁም ሀገር አቀፍ የአካል ጉዳተኞች ቀን በመጪው ህዳር 24 በደመቀ ሁኔታ በውቢቷ ድሬ ውብ በሆነ ሁኔታ ይሰናዳል እየተባለ ነው። ስለዚህ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህን ዝግጅት በመጪው የአካል ጉዳተኞች ቀን ህዳር 24 ይከበራል እያለ ስፖንሰር አድርጎልናል። ይህ ዓለም አቀፍ የአካል ጉዳተኞች ቀን ሲከበር በድሬዳዋ ህጎች እንዲወጡ እንዲሁም ፖሊሲዎች ህጎች እንዲተገበሩ አካል ጉዳተኞች ያሉባቸው ሁለንተናዊ ጉዳዮች ተደራሽ እንዲሆኑ ጥረት ለማድረግ እየታሰበ ይከበራል ተብሏል። በጤና ረገድ፣ በትምህርት፣ በተደራሽነት እንዲሁም በተለያዩ ጉዳዮች መታሰብ አለባቸው አካል ጉዳተኞች አካታች መሆን አለባቸው ያለ ስፖንሰር አድርጎናል። እጅግ በጣም እናመሰግናለን። ሌላውና ሁለተኛው ስፖንሰራችን ደግሞ እንኳን ለ25ኛ አመት ክብረ በዓላችን በሰላም አደረሰን አደረሳችሁ የሚለው ብርሃን ለህፃናት ነው። በአዲስ አበባ ባንድ ወረዳ የጀመረውን አገልግሎት አስፍቶ በደቡብ ወሎ ደሴ በጎንደር ጭልጋ በቢሾፍቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በሲዳማ ክልልና በበርካታ የሀገሪቱ ክፍሎች አገልግሎቱን በመስጠት ላይ ይገኛል። ህዳር 1 ቀን 2015 ዓመተ ምህረት የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት በድርጅቱ ዋና መስሪያ ቤት 25 አመቱን በድምቀት አክብሯል። ባሉንም እንዲሁ በማስመልከት በተለያዩ ዝግጅቶች ወሩን ሙሉ የሚያከብር ሲሆን እርሶም ከብርሃን ለህፃናት ጋር በመስራት የአካል ጉዳተኛ ህፃናትን መጻዊ ህይወት ብሩህ ያደርጉ እያለ ይህንን የሬዲዮ ፕሮግራም ስፖንሰር ሲያደርግ ላቅ ያለ ደስታ እንደሚሰማው ይገልጻል። የፊታችን ህዳር 11ም ዓለም አቀፍ የህፃናት ቀን በደመቀ ሁኔታ በሀገራችንም በዓለም አቀፍ ይከበራል። ስለዚህ ህፃናት አካል ጉዳተኞችም ተደራሽና ተካታች እንዲሆኑ ትኩረት ሰጥቶ መስራት ይገባል። ምክንያቱም መላው የኢትዮጵያ ህፃናት ተካታች መሆን ይገባቸዋል። ሌላኛው አጋራችን ደግሞ ዙዋ ግብረሰናይ ድርጅት ነው። ዙዋ ግብረሰናይ ድርጅት ዋና ቢሮውን በኔዘርላንድ አድርጎ በሀገራችን የሚንቀሳቀስ ተቋም ነው። ስለሆነም ዙዋም አንድ ድምጽን ስፖንሰር ስላደረገልን እጅግ በጣም እናመሰግናለን። ዙዋ በስደተኛና በአገር ውስጥ በከተማ ስደተኞች ላይ ትኩረት አድርጎ የሚሰራ ግብረሰናይ ድርጅት ነው። አካል ጉዳተኞች በተለያዩ ተቋማት ተካታች እንዲሆኑ ተክቶ እየሰራ የሚገኝ ግብረሰናይ ድርጅት ነው። በኦሮሚያ ዞኖች፣ በአዲስ አበባ፣ በድሬዳዋ የተለያዩ ስራዎችን ይሰራል። ከዚህም ባለፈ ተፈጥሮና ሰው ሰራሽ በሆኑ ጉዳዮች ላይ አካል ጉዳተኞችም ሌሎች ዜጎችም ተጠቃሚና ተደራሽ እንዲሆኑ ትኩረት ሰጥቶ የሚሰራ ግብረሰናይ ድርጅት ነው። በትግራይ ክልል፣ በሶማሌ፣ በጋምቤላ እንዲሁም በአፋር ትኩረት ሰጥቶ የሚንቀሳቀስባቸው አካባቢዎች ናቸው። አጋራችን ስለሆነ ዙዋን እጅግ በጣም እናመሰግናለን። ደሱ እንግዲህ ፍሮም ሪሊፍ ቱ ሪከቨሪ ነው የሚለው ዙዋ። መልእክቶቻቸውን ሰምተን ተመልሰን መጣል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በዓለም አቀፍ ደረጃ ለ31ኛ ጊዜ በሀገራችን ደግሞ ለ30ኛ ጊዜ ለሚከበረው ዓለም አቀፍ የአካል ጉዳተኞች ቀን እንኳን አደረሳችሁ እንኳን አደረሰን። በሀገራችን ኢትዮጵያ አካል ጉዳተኞች ከ17.6 በመቶ በላይ ይኖሩባታል። የአካል ጉዳተኞች ቀን ሲከበር ህጎች እንዲሻሻሉ፣ ፖሊሲዎች እንዲተገበሩ፣ አካል ጉዳተኛ ህፃናት የትምህርት ዕድል እንዲያገኙ፣ የአካል ጉዳተኞች የስራ መብት እንዲከበር ለመንግስት ጥሪ ያቀርባል። ዘንድሮም በውቢቷ ድሬዳዋ ከተማ ህዳር 24 ቀን 2015 ዓ.ም እለቱን ለማክበር መሰናዶ ተጠናቋል። በተከታታይ የምናቀርባቸው የሬዲዮ ፕሮግራሞች እየተከታተላችሁ በዓሉን በጋራ አብራችሁ እንድታከብሩ እንጋብዛችኋለን። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እስካያት ባይኔ ልቤ ድረስ ያሰላ። እንኳን ለ25ኛ አመት ክብረ በዓላችን በሰላም አደረሰን አደረሳችሁ። ብርሃን ለህፃናት። ሃፒ በርዝዴይ ሃፒ በርዝዴይ ሃፒ በርዝዴይ። በአዲስ አበባ በአንድ ወረዳ የተጀመረው አገልግሎታችን ሰፍቶና በርክቶ በደቡብ ወሎ ደሴም፣ በጎንደር ጭልጋ፣ በቢሾፍቱ፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት፣ በሲዳማ ክልልና በበርካታ የሀገሪቱ ክፍሎች አገልግሎት እየሰጠን እንገኛለን። ህዳር 1 ቀን 2015 ዓ.ም ተመረጠ። የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት በድርጅቱ ዋና መስሪያ ቤት 25ኛ አመታችንን በድምቀት አክብረናል። በዓሉንም በማስመልከት በተለያዩ ዝግጅቶች ወሩን ሙሉ የምናከብር ሲሆን እርሶም ከብርሃን ለህፃናት ጋር በመስራት አካል ጉዳተኛ ህፃናትን መጻይ ህይወት ብሩህ ያድርጉ። ብርሃን ለህፃናት።
Zoa from Relief to Recovery. Warna Biron, Benizerland, Adarege, Alamak of Gibras and Nidrigition, Betopia, Federalai, Democracy Republic, Yesivil Mahabar Subdrigitoch Agency Tamas Gubo, Basidetanyochina, Kasidetamelashuch, and Dium Bas Chequaigze, Sosa Rashina, Yetafatrade Gata the Kirchin, Yemakwamsra, a Yesarakingal, Boromia, Tigray, Amara, Harari, Gambellana Somali Kliloch, and Dium. በአዲስ አበባና ድሬዳዋ ከተማ መስተዳድሮች ላይ በርካታ ፕሮጀክቶችን ቀርጾ በመተግበር ላይ ይገኛል። ከዚህም በተጨማሪ በተመረጡ የአዲስ አበባ፣ ሐረሪ፣ ድሬዳዋና ኦሮሚያ ዞኖች አካል ጉዳተኞችን የሚመለከታቸውን ሲቪል ማህበራትና የተለያዩ የመንግስት አካላትን በአካል ጉዳተኝነትና ተያያዥ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ ብሎም የተለያዩ የግልና የመንግስት አገልግሎቶችን ተቋማዊ አሰራሮችን አካታችነት ለማረጋገጥ ፕሮግራም ቀርጾ በመተግበር ላይ ይገኛል። ዞዋ እስከ 3 ሰዓት እንቆያለን ብለናል አርማቻችን ስንቆይ ሌሎች ፕሮግራሞችንም ይዘን ነው። ቀደም ሲል ግን በቀረበው ፕሮግራም ላይ አካል ጉዳተኛ ሲኮን እንግዲህ የተለያዩ ተግዳሮቶች ይገጥማሉ። ከነዚህ ተግዳሮቶች ማከለም አንደኛው የህግ ድጋፍን ለማግኘት ነፃ የምክር አገልግሎት የማይገኝበት ሁኔታ አለ። የተለያዩ ከህግ ጋር የተያዙ ጉዳዮች ሲገጥሙ በመሃል ተስፋ ቆርጦ ፕሮሰሱ አስጠልቷቸው ሂደቱ በጣም አድክሟቸው ሊተውት ይችላሉ። ስለዚህ ነፃ የምክር አገልግሎት ለማግኘት ቀደም ሲል የገለጽነውን ስልክ በመጠቀም መደወል ይቻላል የሚለውን በዚያ አጋጣሚ ልንገልጽ እንወዳለን። እንግዲህ እስካሁን ድረስ በብስራት ኤፍኤም 101.1 ሬዲዮ ጣቢያ ሲደመጥ የነበረው የአንድ ድምጽ ፕሮግራማችን ነው። ዝግጅቱን አጠናቀን ከመሰናበታችን በፊት ግን ፕሮግራሞቻችንን በተመለከተ ያሏችሁን ሐሳብ አስተያየቶች ልታደርሱን የምትፈልጉ አድማጮቻችን በ0955420909 ስልካችን ደውሉልን። እንዲሁም ደግሞ በአጭር የጽሑፍ መልእክት ሐሳባችሁን መግለጽ ከፈለጋችሁ ይህንን መስመር መጠቀም የምትችሉ መሆኑን እንገልጻለን። አድማጮቻችን ይህንን ፕሮግራም ስፖንሰር ያደረጉልን የተለያዩ ተቋማት አሉ። እንኳን ለዓለም አቀፍ የአካል ጉዳተኞች ቀን በሰላም አደረሳችሁ። በመጪው ህዳር 24 በድሬዳዋ በደመቀው ሁኔታ ይከበራል። ያለ ስፖንሰር አድርጉልን እጅግ በጣም እናመሰግናለን። በትምርት በጤና በስራ ድል ፈጠራ እንዲሁ በተለያዩ ጉዳዮች ላይ አካል ጉዳተኞች መካተት አለባቸው ስናከብር ባሉን ዝም ብለን አይደለም ይያለ ነው። ሌላው አጋራችን ደግሞ ብራን ለጻናት ነው። 25ኛ አመቴን ያከበርኩ ነው። ባለፈው ዳር አንድ በርካታ እንግዶች በተገኙበት በደመቀው ሁኔታ በብራን ለጻናት ዋናው መስሪያ ቤት ተከብሯል። ስለዚህ እንኳን ደሳላችሁ። መጪው ዘመን ለአካል ጉዳተኛ ህጻናት ብሩ እንዲሆን ተክተን እንስራ፣ ኑ አብረን እንስራ ያለ ነው ብራን ለህጻናት። ሌላኛው አጋራችን ዞዋ ግብረሰናይ ድርጅት ነው። ዋና መስሪያ ቤቱን በኔዘርላንድ አድርጎ የተለያዩ አካል ጉዳተኞች በሁለንተናዊ ተቋማት ተደራሽና ተካታች እንዲሆኑ ተክቶ እየሰራ ይገኛል። ዞዋንም እጅግ በጣም እናመሰግናለን። በኦሮሚያ፣ በአዲስ አበባ፣ በድሬዳዋ፣ በሶማሌ፣ በአፋር፣ በጋምቤላ፣ በትግራይ እየሰራ ይገኛል። የሰብአዊ መብት አቅርቦቶች እንዲቀርቡ ተፈጥሯዊና ሰው ሰራሽ ለሆኑ ችግሮችም መፍትሄ እየሰጠ ይገኛል። ዞዋ ዓለም አቀፍ ድርጅት ነው። እናመሰግናለን። እንግዲህ ቀለም ሲልም ስንገልጽ ነበር ዛሬ ትኩረት ያደረግነው ዓለም አቀፍ ሀገር አቀፍ የአካል ጉዳተኞች ቀን በደመቀ ሁኔታ በድሬዳዋ ይከበራል። ስለዚህ እሱን አስመልክቶ መሪ ቃሉንም አንድ እንድገምላችሁ ለአርማጫችን በመላው ሀገር ስለምደመጥ ይሄንን ያቁ ዘንድ ነው። እንግዲህ አካታች የፈጠራ ስራና ሽግግራዊ መፍቴ ለኢትዮጵያ አካል ጉዳተኞች ሁለንተናዊ ተደራሽነት ነው የሚለው የዘንድሮ መሪ ቃል። ይሄን አስመልክቶም በቀጣይ ሳምንት ባለሙያ እንጋብዛለን። ከባለሙያው ጋር ቆይታ አድርገን እንግዲህ ለአርማጫችን ምን ማለት ነው አካታች የፈጠራ ስራ ስንል እንዲሁም ደግሞ ሽግግራዊ መፍትሄ ስንል ሁለንተናዊ ተደራሽነትስ ለኢትዮጵያ አካል ጉዳተኞች የሚለው ምን ለማለት ተፈልጎ ነው ብለን ከወደ ፌዴሬሽን አካባቢ እንግዶችን እንጋብዛለን። ሳምንቱ ሙሉ እንግዲህ በ0955420909 ላይ መደወል ትችላላችሁ። የብስራት ሬዲዮ ፕሮግራሞች ይቀጥላሉ። እኛ በዚሁ ተሰናበት። መልካም ሳምንት። ቻው። አንድ ድምጽ በስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። አንድ ድምጽ ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምጽ የለውጥ አቅጣጫ መንገድ።